የህዝባዊ ወያን ሀርነት ትግራይ ህወሀት የህግ ሰውነት የማግኘት ጉዳይ አግባብነት ባለው ህግና በኢትዮጵያ ብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ማግኘት የሚገባው መሆኑን የመንግስት ኮሚኒኬሽን አገልግሎት ገለጸ የፓርቲውን የህግ ሰውነትና የመዝገባ ጉዳይ በተመለከተ የፌዴራል መንግስት በፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ የለም ሲል አስታውቋል የመንግስት ኮሚኒኬሽን አገልግሎት ይህን ያስታወቀው ዛሬ ሰኞ ነሐሴ 6 2016 በወጣው መግለጫ ነው የኮሚኒኬሽን መስሪያ ቤቱ መግለጫውን ያወጣው ህወሀት በብሔራዊ ምርጫ ቦርድ በልዩ ሁኔታ የተሰጠውን የህጋዊ ሰውነት የማረጋገጫ የምስክር ወረቀት አልቀበልም ማለቱን ካስታወቀ ከሁለት ቀን በኋላ ነው ህወሀት የምርጫ የምርጫ ቦርድን ውሳኔ ያልተቀበለው ፓርቲው ህጋዊ ሰውነትን ወደነበረበት እንዲመለስ ያቀረበውን ጥያቄ የማይመልስ በመሆኑ ምክንያት እንደሆነ ከትላንት በስቲያ ቅዳሜ ባወጣው መግለጫ አስታውቆ ነበር የምርጫ ቦርድ ውሳኔ በፕሪቶሪያው ስምምነት ያልተመሰረተ ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች እንዲሁም የነበሩ ውይይቶችን የሚቃረኑ ዝርዝር ይዘቶች በህወት ላይ የሚጭ ነው ሲል ፓርቲው በቅዳሜ መግለጫው ተችቷል የመንግስት ኮሚኒኬሽን አገልግሎት ይህንኑ በተመለከተ ዛሬ በወጣው መግለጫ የፌዴራል መንግስት በፕሪቶሪያ ስምምነት የገባው ግዴታ የህዋት ሽብርተኝነት እንዲነሳ ሂደቱን የማሳለጥ ኃላፊነት መሆኑን አስታውሷል በዚሁ ስምምነት ውስጥ የፌዴራል መንግስት የህዋትን የህግ ሰውነትና የምዝገባ ጉዳይ በተመለከተ የወሰደው የተለየ ኃላፊነት ወይም ግዴታ እንደሌለም የኮሚኒኬሽን መስሪያ ቤቱ ገልጿል መስሪያ ቤቱ በዚሁ መግለጫው በጥቅምት 2015 ዓ ም በደቡብ አፍሪካ ፕሪቶሪያ የተደረገው የግጭት ስምምነት በህዋት ላይ ለውን ግዴታ ጠቅሷል በስምምነቱ መሰረት ህወሀት የአገሪቱን ህገ መንግስት ህጎች የፌራል ተቋማትና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ ገብቷል ሲልም መግለጫው አትቷል ህወሀት የሀገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር የመስራት ግዴታ እንዳለበት ግልጽ ነው ያለው የኮሚኒኬሽን መስሪያ ቤቱ ከፕሪቶሪያ ስምምነት አኳያም ሲታይ የህወሀት የህግ ሰውነት ጉዳይ አግባብነት ባለው ህግና በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባ ጉዳይ ነው ሲል የፌዴራል መንግስትን አቋም አስታውቋል የህወሀት ህጋዊ ሰውነት ጉዳይ መፍትሄ እንዲያገኝ ከመንግስት በኩል ሊደረግ የሚችለው ሁሉ ተደርጓል ያለው የኮሚኒኬሽን አገ አገልግሎት ይህንኑ የተመለከቱ ጥረቶችንና ሂደቶችን በመግለጫው ዘርዝሯል የፌዴራል መንግስት ከግማሽ ርቀት በላይ ሄዶ በፕሪቶሪያ ስምምነት መሰረት ከሚጠበቅበትና ካለበት ግዴታ አልፎ ከምርጫ ቦርድና ከህወሀት ጋር በጉዳዩ ላይ ተከታታይ ውይይቶች አድርጓል ሲልም መግለጫው አክሏል በዛሬው የመንግስት ኮሚኒኬሽን አገልግሎት መግለጫ የተጠቀሰው ዝርዝር ጠቅላይ ሚኒስትር አብይ አህመድ ከሁለት ሳምንት በፊት ከተቃዋሚ ፓርቲ አመራሮች ጋር ባደረጉት ውይይት ላይ የተሰጡትን ማብራሪያ አስተጋባ ነው ቲፒኤልኤፍ አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በሁለት ሶስት ሳምንት ውስጥ የሚጠበቅበትን ዶክመንት አሟልቶ በህጋዊ መንገድ ተመዝግቦ ወይም አድርጎ ላይሰንሱን ነው ጉባኤ ማካሄድ ያለበት ባያደርግ ሳ እኔ ብፈልግም ባልፈልግም ዋጋ የለውም ምርጫ ቦርድ ካልተቀበለው ቲፒኤልኤፍን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም መንግስት ሊሆን አይችልም ምን ማለት ነው ተመልሰን ደግሞ ጦርነት እንገባለን ማለት ነው ጠቅላይ ሚኒስትር አብይ ህወሀት መዝገበውን በምርጫ ቦርድ አጠናቆ በህጋዊ መንገድ ጉባኤ ማካሄድ እንደሚችል ቢገልጹም ፓርቲው ከትላንት በስቲያ በወጣው መግለጫ ግን ለምርጫ ቦርድ ያቀረበው ጥያቄ እስኪመለስ ድረስ የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን እንደሚያከናውን አስታውቋል ህወሀት ተያያዥ ስራዎች ያላቸውን ጉዳዮች በመግለጫው በግልጽ ባይጠቅስም ጉዳዩን በቅርበት የሚከታተሉት ዘጋቢዎች ግን ፓርቲው ሊያደርገው ካቀደው ጠቅላላ ጉባኤ ጋር አያይዘውታል ህወሀት ጠቅላላ ጉባኤውን ሰላም መጨረሻ እንደሚያካሄድ ቀደም ሲል አስታውቆ የነበረ ቢሆንም ጉባኤው በተባለው ጊዜ ሳይከናወን ቀርቷል ፓርቲው ጠቅላላ ጉባኤውን ነገ ማክሰኞ ነሐሴ 7 2016 እንደሚያካሂድ በዛሬ ሁለት ይፋ ተደርጓል የህወት ምክትል ሊቀመንበር አቶ ጌታቸው ረዳ ጨምሮ 14 የፓርቲው ማዕከላዊ ኮሚቴ አባላት በጠቅላላው ጉባኤ እንደማይሳተፉ በትላንትነ ሁለት ባወጡት መግለጫ አስታውቀዋል